ተነስተልን የኢትዮ ታይምስ ቤተሰቦች ልዩ መረጃችን እነሆ። በልዩ መረጃችን ከያዝናቸው ርዕሰ ጉዳዮች መካከል በሸዋሮቢት ባሸባሪው የተደፈሩት የ85 ዓመቷ መነኩሴ አሁንማ መንኩስና የምፈረሰ ረከስኩኝ ሲሉ እጅግ አሳዛኝ ሆነ ንግግርን ተናግረዋል። እኚህ መነኩሴ ባሸባሪው ቡድን የደረሰባቸውን አስከፊ ክስተት አስመልክቶ በሚያሳዝን መልኩ ገለጻ አድርገዋል። በልዩ መረጃችን በዝርዝር እንቃኘዋለን። ግብፃዊው የፖለቲካ ተንታኝ ለግብፁ ፕሬዝዳንት አብዱል ፈታህ ሲሲ ጠንከር ያለ ማስጠንቀቂያ ያዘለ መልእክቱን ባስተላለፈበት ወቅት ፕሬዝዳንት ሲሲ ሆይ ከነጮች ጋር ሆነ ለማረድ የገዘገስካት ኢትዮጵያ አትመረህም ብሏል። ግብፃዊው የፖለቲካ ተንታኝ ሌሎች በጠንካራ ቃላት የታጀቡ ማስጠንቀቂያዎችንና መልእክቶችንም ለአብዱል ፈታህ ሲሲ አስተላልፏል። የመልእክቱን ይዘት ወደ እናንተ እናደርሳለን። የትግራይ እናቶች ልጆቻችን የትናቸው የሚል ትልቅ ህዝባዊ አመጽ አንስተዋል ሲሉ የቀድሞው የህወሓት ታጋይ ተናግረዋል። ህወሓት ያሰለፋቸው ተዋጊዎች በቡድን እየተደራጁ አንዋጋም እስከማለት ደርሷል ተብሏል። በትግራይ የተፋፋመ ነው ስለተባሉ አመጽም ዘዘር መረጃ ይኖራል። በሌሎች መረጃዎቻችን ደግሞ የኢትዮጵያና የኤርትራ ተወላጅ ቤተ እስራኤላውያን በእስራኤል ያደረጉትን ሰላማዊ ሰልፍ፣ የጋሞ ህዝብ ለአማራ ወገኖቹ ስላደረገው ድጋፍ እንዲሁም ሌሎች ርዕሰ ጉዳዮችን አካተናል። አብራችሁን ስለምትሆኑ ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። እኛ በእስራኤል ሀገር ያለን ቤተ እስራኤላውያንና የኢትዮጵያ ወዳጆች ኢትዮጵያ ትውልድ ሀገራችን ናት። ኢትዮጵያ የትውልድ ሀገራችን ናት ስንል አያት ቅድመ አያቶቻችን ደማችንን አፍስሰው ያቆሟትና እትብታችን የተቀበረባት ስለሆነ ኢትዮጵያ በልባችን ውስጥ ናት። ትውልድ ሀገራችን ኢትዮጵያ ስትነካ ቁጭ ብለን አናይም በማለት ነው የወጣ ነው። ይህንን ያሉት በኢየሩሳሌም የተካሄደው የሰልፉ አስተባባሪና የቀድሞ የእስራኤል ፓርላማ አባል የሆኑት አቶ ሸለሙ ሞላ ናቸው። በዓለም አቀፍ ደረጃ የሚደረገው የበቃ ወይንም ሃሽታግ ኖሞር ዘመቻ አካል የሆነውን ታላቅ ሰላማዊ ሰልፍ በኢየሩሳሌም ተካሂዷል። በዛሬው ዕለት በሀገረ እስራኤል የሚገኙ የዲያስፖራ አባላት ኢትዮጵያውያንና ትውልድ ኢትዮጵያውያን በዓለም አቀፍ ደረጃ የሚደረገውን የኖሞር ዘመቻ አካል የሆነውን ታላቅ ሰላማዊ ሰልፍ በኢየሩሳሌም ከሚገኘው አሜሪካ ኤምባሲ ፊት ለፊት አካሂደዋል። በርካታ ኤርትራውያንም በዚህ ሰልፍ በመሳተፍ አጋርነታቸውን ገልጸዋል። በወቅቱ ሰልፈኞቹ ባሰሙት መፈክር የምዕራቡ ዓለም አንዳንድ ሀገራት በተለይም አሜሪካ በኢትዮጵያ ላይ እያደረጉት ያለውን ያልተገባ ጫናና ጣልቃ ገብነትን አውግዘዋል። አሸባሪው ህወሓት በአፋርና በአማራ ክልሎች የፈጸማቸውን ግፍና በደሎች እንዲያቆም የሁሉም ርብርብ እንደሚጠበቅም ገልጸዋል። የአሸባሪው የህወሓት ቡድን የፈጸማቸው እኩይ ድርጊቶች በወንጀል የሚያስጠይቁ እንደሆኑና ይህንን ግፍና በደል በዝምታ ማለፍ ተገቢ አለመሆኑንም አስገንዝበዋል። ምዕራባውያን የኢትዮጵያውያንን ድምፅ እንዲሰሙና የአሸባሪው ትህነግ ድርጊትን በማውገዝ ለፍርድ እንዲቀርብ እንዲተባበሩ ጥሪ አቅርበዋል። በዚህ ሰልፍ ኢትዮጵያ ታሸንፋለች፣ ከኢትዮጵያ ህዝብና መንግስት ጎን ቆመናል፣ ዓለም አቀፉ ማህበረሰብ በህዝብ ድምፅ የተመረጠውን መንግስት ማክበርና ለሚወስደው ህጋዊ እርምጃ ድጋፍና እውቅና መስጠት አለበት የሚሉና ሌሎች የበቃ እንቅስቃሴ መልእክቶች መተላለፋቸውን በእስራኤል የኢትዮጵያ ኤምባሲ አስታውቋል። የሰልፉ አስተባባሪና የቀድሞ የእስራኤል ፓርላማ አባል የሆኑት አቶ ሸለመ ሞላ ባሰሙት ንግግር እኛ በእስራኤል ሀገር ያለን ቤተ እስራኤላውያንና የኢትዮጵያ ወዳጆች ኢትዮጵያ የትውልድ ሀገራችን ናት ስንል አያት ቅድመ አያቶቻችን ደማቸውን አፍስሰው ያቆሟትና እትብታችን የተቀበረባት ስለሆነ ኢትዮጵያ በልባችን ውስጥ ናት። ትውልድ ሀገራችን ኢትዮጵያ ስትነካ ቁጭ ብለን አናይም በማለት ነው የወጣ ነው። ይህንንም ስናደርግ ለእውነትና ለፍትህ ስንል በትልቅ ፍቅርና በትልቅ ተስፋ ለኢትዮጵያ ሰላም የሚቻለን ሁሉ እናደርጋለን። ስለሆነም እንደ ዜግነታችን የእስራኤል መንግስት ከኢትዮጵያና ከኤርትራ ጎን እንዲቆም ጥሪ እናደርጋለን ብለዋል። በሰላማዊ ሰልፉ በብዙ ሺዎች የሚቆጠሩ ሰልፈኞች በመገኘት ለወገኖቻቸው ያላቸውን አጋርነት መግለጻቸውን ነው በእስራኤል የኢትዮጵያ ኤምባሲ አስታወቀው። የጋሞ ህዝብ በአማራ ክልል ለተፈናቀሉ ወገኖቹ ድጋፍን አድርጓል። የጋሞ ህዝብ በጠቅላላ 21 ሚሊዮን ብር ድጋፍን ያደረገው ከድጋፉ ውስጥ 10 ሚሊዮኑ በቼክ የተሰጠ ሲሆን ከ11 ሚሊዮን ብር በላይ የሚገመተው ደግሞ በቁሳቁስ ለአማራ ህዝብ ለተፈናቀሉ ወገኖች ድጋፍ የተደረገ ነው። በተጨማሪም የኢትዮጵያ ጉምሩክ ኮሚሽን 23 ሚሊዮን ብር ድጋፍ ማድረጉ ተገልጿል። እርዳታውን ርዕሰ መስተዳደር ዶክተር ይልቃል ከፍያለው ተረክበዋል።
የኮምቦልቻ ኢንዱስትሪ ፓርክን በአፋጣኝ ወደ ሥራ ለማስገባት አስፈላጊው ርብርብ እንደሚደረግ የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል። በኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ሥራ አስፈጻሚ አቶ ሳዶ ካንደበብ የተመራው የአመራሮችና የሰራተኞች ልዑክ በአሸባሪው የህወሓት ዘራፊ ቡድን ዘርፊያና ውድመት የደረሰበትን የኮምቦልቻ ኢንዱስትሪ ፓርክ ጎብኝቷል። በጉብኝቱ የልዑክ ቡድኑ የፓርኩን የአንድ ማዕከል አገልግሎት፣ የማምረቻ ሼዶች፣ የኬሚካል ማጣሪያና ሌሎች በፓርኩ ውስጥ አገልግሎት ይሰጡ የነበሩና በሽብር ቡድኑ ህወሓት ዘርፊያና ውድመት የደረሰባቸውን ቦታዎች ተመልክቷል። በዚህም በፓርኩ ውስጥ የሚገኙ ልዩ ልዩ ቁሳቁሶች ዘርፊያና ውድመት እንደደረሰባቸው ታውቋል። ከጉብኝቱ በተጨማሪም የፓርኩ ስራ አስኪያጅን ጨምሮ በፓርኩ ውስጥ ይሰሩ የነበሩ ባለሀብቶችና የተለያዩ ድርጅቶች ስራ አስኪያጆች ከኮርፖሬሽኑ ዋና ስራ አስፈጻሚ አቶ ሳንዶ ካንደበበ ጋር ተወያይተዋል። በአሸባሪ ቡድኑ የደረሰው ዘርፊያና ውድመት አሳፋሪና እጅግ አሳዛኝ ነው ያሉት ስራ አስፈጻሚው፣ ይህም የሽብር ቡድኑ ለሀገር እድገት ጸር መሆኑን በግልጽ ያሳየበት ተግባር እንደሆነ ገልጸዋል። የደረሱ ጉዳቶችን ማጣራትና የጉዳት መጠኑን ማወቅ እንዲሁም በአፋጣኝ ወደ ስራ ለማስገባት ግብረ ኃይል ተቋቁሞ አስፈላጊው ርብርብ እንደሚደረግም ነው አቶ ሳንዶካን የተናገሩት። አምራች ድርጅቶቹና ኃላፊዎቻቸው በበኩላቸው በፓርኩና በንብረቶች ላይ የደረሰው ጉዳት እጅግ እንዳሳዘናቸው መግለጻቸውን ከኢንዱስትሪ ፓርኮች ልማት ኮርፖሬሽን የተገኘው መረጃ ያመለክታል። ፕሬዝዳንት ሲሲ ሆይ፣ ከነጮች ጋር ሆነህ ለማረድ የገዘገስካት ኢትዮጵያ አትምርህም። ሲሲ ሆይ፣ በቀደዱልህ ቦይ መፍሰስህን አቁም፣ ዋጋ ያስከፍላል። አውሮፓና አሜሪካ አብይ አህመድን ከሥልጣኑ አውርደው በሌላ መተካት የፈለጉበት ምክንያት ግልጽ ነው። በአጭር አነጋገር አብይ አህመድ ለነጮቹ ፍላጎት አልገዛም አልታዘዝም በማለቱ ነው። ይህንን ያለው ግብፃዊው የፖለቲካ ተንታኝ ኢማድ አልብሄሪ ነው። ኢማድ አልብሄሪ ለፕሬዝዳንት አብዱልፈታህ አልሲሲ ባስተላለፈው መልእክት ነው ይህንን የተናገረው። ግብፃዊ የፖለቲካ ተንታኝ ለፕሬዝዳንት አብዱልፈታህ አልሲሲ ያስተላለፈው መልእክት ሱሌማን አብደላ ተርጉሞ አሰራጭቶታል፣ እንደሚከተለው ይቀርባል። ፕሬዝዳንት አልሲሲ ሆይ፣ አብይ አህመድ ለነጮቹ ፍላጎት አልገዛም አልታዘዝም በማለቱ አሜሪካና አውሮፓ አብይን ከሥልጣኑ አውርደው በሌላ ለመተካት ፈልገዋል። ለዚህ ነው እነሱ በሩቅ ሆነው ከውስጥ የቅርብ ጠላት ያበጁለት። እነሱ የፈጠሯቸውን ጠላቶች ተጠቅመው ካሰቡበት አልደረሱም። አንተም ከእነርሱ ጋር አብረህ ቢላዋህን ስለተነሳበት ገዝግዘህም አቆሰልከው፣ ግን አልሞተም። ነጮቹ ከኢትዮጵያ ሩቅ ናቸው፣ አብይ እነሱን መጉዳት አይችልም። ግብፅና ሱዳን ግን በጣም ቅርብ ነን። ነጮቹ በኢትዮጵያ ላይ የሞከሩት መንገድ ልክ አልነበረም። እነሱም አምነው የሄድንበት መንገድ ልክ ስላልነበረ አብይ ሆይ እንወያይ እያሉ እየለፈለፉ ነው። ሲሲ ሆይ፣ አንተስ ምን ሊበቃህ ነው? እንደነሱ አንተም እንወያይ ልትል ነው? ሰውየው እኮ አብይ አህመድ የሚባል የኢትዮጵያ ጠቅላይ ሚኒስትር ነው። አንተ ከነጮች ጋር አብረህ አስተኝተህ በቢላዋ ጉሮሮውን ቆርጠህ ልትገድለው አስበህ ያቆሰልከው ሰው ነው። አንተ ከነሱ ጋር አብረህ ያቆሰልከውን የቁስሉን ህመም በደንብ ያውቀዋል። አሁን ትንሽ ቢቀረው እንጂ ቁስሉ እየደረቀለት ነው። ከበፊቱ በበለጠ አምሮበት በጀግንነት በክብርና በላቀ የህዝብ ፍቅር ታጅቦ ወደ ቦታው ተመልሷል። ነገር ግን እርሱ አሁን በምላሹ ጉሮሯችን ሊያንቀን ነው። አንተስ ምን ልታደርግ አሰብክ? የድሮውን ነጠላ ዜማ ልትከፍትልን ነው? የለመድከውን ቀያይ መስመር ልታሰምርልን ይሆን? አንተና ሚኒስትሮች ሀገር ለሀገር እየዞራችሁ በጋዜጠኞች ፊት የግብፅ ታሪካዊ ውሃ አይነካም፣ ሁሉን አቀፍ ስምምነት ያስፈልጋል፣ ከሦስተኛ ሙሌቱ በፊት ሕጋዊና አስገዳጅ ስምምነት ላይ መድረስ አለብን ልትሉን ይሆን? ከዛስ ደግሞ ኢትዮጵያ ይህንን ተቀብላ እንድትስማማ ዓለም አቀፉ ማኅበረሰብ ጫና እንዲያደርግባት መግለጫ ትሰጡ ይሆን? ከዚያም የተባበሩት መንግሥታት ድርጅት፣ የአውሮፓ ኅብረት ያደራድሩን ልትሉ ይሆን? ስህተታችሁ እኮ አያልቅም። ይህንን ብላችሁም አልበቃም። ሲላችሁ ኢትዮጵያን በኬንያና ኡጋንዳ በኩል ከበናታል፣ ወዳጆቿን ጅቡቲና ሶማሊያን ይዘናቸዋል፣ ከደቡብ ሱዳንና ከሱዳን ጋር ውይይት እያደረጉን ነው ልትሉን ይሆን? እናንተ አትሉም አይባልም፣ እንደለመዳችሁ ትሉናላችሁ። የእናንተ ይህ ሁሉ ማለት ለኢትዮጵያ ምኗም አይደለም። እኛ ይህንን እያለን ስንጮህ ኢትዮጵያ ግድቡን ጀምራ ገንብታ ውሃ ቋጥራበታለች። እኛ ይህንን እያለን ስንጮህ ኢትዮጵያ የመጀመሪያና ሁለተኛዋን ውሃ ሙሊት ሞልታለች። ፕሬዝዳንት ሲሲ ሆይ፣ በቀደዱልህ ቦይ መፍሰስ ነገንና ከነገ ወዲያን አስቦ አለመጓዝ ትርፉ ጸጸት ነው። ሳይረፍድ በጊዜ ሌላ መላ ፈልግ በማለት ግብፃዊው የፖለቲካ ተንታኝ ኢማድ ኤልብሄይሪ ለፕሬዝዳንት አብዱልፈታህ አልሲሲ መልእክት ማስተላለፉን ነው ሱሌማን አብደላ ያስነበበው።
የትግራይ እናቶች ልጆቻችን የተናቸው የሚል ህዝባዊ አመጽ ያስነሱ ነው ሲሉ አቶ ሊላይ ኃይለ ማርያም ተናገሩ። የቀድሞ የህወሓት ታጋይ አቶ ሊላይ ኃይለ ማርያም ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ በትግራይ ክልል ልጆቻችን የተናቸው የሚል ትልቅ ህዝባዊ አመጽ መነሳቱን በቦታው ያሉ ሰዎች አረጋግጠውልኛል ብለዋል። ከጫፍ እስከ ጫፍ ልጆቻችን የታሉ የሚል ድምጽ እየተሰማ ነው። ልጆቻችንን አስጨርሳችሁ ለምን ተሸሻላችሁ? ጦርነቱን ስለምን ጀመራችሁ? ብለው የትግራይ እናቶች አሸባሪውን ቡድን በጥያቄ አንቀው መያዝ ጀምረዋል ሲሉ ተናግረዋል። አሸባሪ ቡድን ያሰለፋቸው ተዋጊዎችም በቡድን እየተደራጁ አንዋጋም በማለት ወደ ቤታቸው እየተመለሱ ይገኛል። ይህ ጥያቄ ያሸባሪው ቡድን መጨረሻው መቃረቡን ያመለከተ ነው። እንደ አቶ ሊላይ ለማርያም አገላለጽ የትግራይ እናቶች ጥያቄና የህዝቡ አመጽ ተጠናክሮ እንዲቀጥል ትልቅ የፖለቲካዊ ስራ መከናወን አለበት ያሉት አቶ ሊላይ ትግራይ ውስጥ ተደራሽ ሆኖ የሬዲዮ ጣቢያዎችን ተጠቅሞ የትግራይ ልጆችና ተወላጆችን መረጃ ማድረስ እንደሚገባም ገልጸዋል። ወጣቶችን እየጠሩ በማነጋገር እናቶ ጌታቸው ረዳ እንደሚዋሹት ሳይሆን መሬት ላይ ያለውን ሁኔታ በማስረዳት ስለሚረግፈው ወጣት ሁኔታውን ማሳወቅ ተገቢ ነው። ጌታቸው ረዳ ሳንዋጋ ሸዋንና ወሎን ለቀን ወጣን ቢልም ሁኔታው በአስር ሺዎች የሚቆጠሩ የትግራይ ወጣቶች በሜዳ መቅረታቸው ነው። ይህን ሀቅ ለትግራይ ወላጆች ማሳወቅ አስፈላጊ ነው ብለዋል። መሀል ሀገር የሚገኙ የትግራይ ተወላጆች አሸባሪውን በመቃወም ሰላማዊ ሰልፍ እየወጡ ቢሆንም ጥረታቸው በቂ ባለመሆኑ ሰላማዊ ሰልፎች በተደጋጋሚ መደረግ አለባቸው የሚሉት አቶ ሊላይ የትግራይ ወጣቶች እያለቁ ስለመሆኑ ሰልፎችን እያዘጋጁ ማሳወቅና መጠየቅ እንደሚገባም ተናግረዋል። በትግራይ ክልል የሚኖሩ እናቶችና አባቶች ልጆቻችን ብሎ ቢጠይቁም በአሸባሪው ቡድን በደል ስለሚደርስባቸው ድምጻቸውን የሚያስተጋባላቸው አካል ያስፈልጋቸዋል ነው ያሉት። ለዚህም በመሃል ሀገር ያለው የትግራይ ተወላጅ ሁኔታውን በመረዳት ጥያቄውን እያስተጋባ የህወሓትን ቡድን ማስጨነቅ እንዳለበት አስረድተዋል። በየበረሃው የሚረግፈውን ወጣት በተገኘው አማራጭ ማስቆምና እጅ እንዲሰጥ መጠየቅ ተገቢ ነው። በአሁኑ ጊዜ በየእምነት ቦታዎች ላይ እጅ እየሰጡ ያሉ ወጣቶች መኖራቸውን በመገንዘብ የትግራይ ወጣት እጁን ለመንግስት መስጠት አለበት ሲሉ መልእክት አስተላልፈዋል። እንደ አቶ ሊላይ ገለጻ በሌላ በኩል ኢትዮጵያዊ የትግራይ ተወላጆች በሀገር ላይ እየደረሰ ያለውን ወረራ ለመመከት ከኢትዮጵያ ወንድሞቻቸው ጋር በመሆን የሚያከናውኑትን መልካም ስራ ማጠናከር አለባቸው። የትግራይ ህዝብም ልጆቻችን የት ናቸው የሚለውን ጥያቄ አጠናክረው እንዲቀጥሉ ጥረት ማድረግ አለበት። አሁንማ መንኩስናይም ፈረሰ አረከሰኝ። ይህን ያሉት በአሸባሪው የህወሓት ታጣቂ የተደፈሩት የ85 ዓመቱ መነኩሴ ናቸው። እማ ሆይ ዛሬ የመንኩስና ቆባቸውን አውልቀው ጥቁር ሻሽ ጸጉራቸው ላይ ጣል አድርገዋል። የመንኩስናው ክብር ስለ ሰማያዊው ዓለም የተውት ስጋቸው በጉልበተኞች ረክሶ ነፍሳቸውን አቆሽሾታልና የመንኩስና ምልክታቸውን አውልቀው ዘመድ እንደሞተበት ሰው ጥቁር ሻሽ አስረዋል። አሸባሪው የህወሓት ወራሪ ቡድን ሸዋሮቢት ከተማ መግባቱን ተከትሎ በተፈጸመባቸው በደል ረክሻለሁ፣ ስጋዬም ነፍሴም ቆሽሿል ይላሉ። በሸዋሮቢት ከተማ የቀበሌ 02 ነዋሪ ሆኑትና ለዚህ ዘገባ ሲባል ስማቸው ተቀይሮ እማሆይ በላይነሽ የተባሉት እኚህ እናት 10 ልጆችን ወልደው የሳሙ የ85 ዓመት የዕድሜ ባለጸጋ ናቸው። እርሳቸው እንደተናገሩት የአሸባሪው ህወሓት ታጣቂዎች ከተማዋን ተቆጣጥረው በነበረበት ወቅት የዕለት ጸሎታቸውን አድርሰው ሰላም አሳድረኝ ብለው በተኙበት እኩለ ሌሊት በራቸው በድንገት ተንኳኳ። ውድቅት ላይ በሬ ተንኳኳ። ማነህ ስለው ክፈች ያለኝ ድምፁ የልጄን ድምፅ መሰለኝና ከፈትኩኝ። ሲገባ የማላውቀው ሰው ነው። እንደ ገባም ለምን ቶሎ አልከፈትሽም በማለት ደጋግሞ በጥፊ መታኝ። ወደኩኝ። በወደኩበት ጭንቅላቴን ሆዴንም ደጋግሞ ረገጠኝ። እባክህ ተወኝ፣ እናት የለህም፣ በእናትህ ይሁንብህ እያልኩ ቢያዝንና ቢተወኝ ብዬ በወደኩበት ሆኜ ለመንኩት። እሱ ግን እንኳንስ ሊያዝንልኝ ሴትና ወንድ እንሁን አለኝ። ተጫወተብኝ። እጄንም እንደምታዩት አድርጎ ደብድቦ አቆሰለኝ። አረከሰኝ እያሉ እያነቡ መናገራቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። የኢትዮጵያ ፕሬስ ድርጅት በሸዋሮቢት ዘጋቢዎቹ በኩል አረጋገጥኩት እንዳለው እማሆይ ለመቆምም ለመንቀሳቀስም አቅም አጥተዋል። እንደ ልብ ለመንቀሳቀስ ጉልበታቸው አልፈቅድላቸው ብሏል። ተገደው መደፈራቸው ብዙ ደም እንዲፈሳቸው አድርጓል። ከህሊና ህመሙ ባይበስባቸውም ዛሬም የእጃቸውና የሰውነታቸው ቁስል ክፉኛ ህመም ላይ እንደጣላቸው ተናግረዋል። ያ ሰው መሳይ አውሬ አርክሶኝ ሄደ። በማግስቱ ሙሉ ቀን ከማኅፀኔ ደም ሲፈሰኝ ዋለ። አካላቴ ሁሉ ደቋል።
የሰውነቴ ህመም አሁንም ድረስ አለ ያሉት ሰማሁይ በላይነሽ ወገባቸውን እንደሚያማቸው ሽንታቸውን ሲሸኑ ፊኛቸውና ማህፀናቸው አከባቢ ህመም እንደሚሰማቸው ገልጸዋል። ቆሞ ለመራመድ መቸገራቸውና በሰው ድጋፍ እንደሚንቀሳቀሱም ነው የኢትዮጵያ ፕሬስ ድርጅት የዘገበው። እስካሁን ህክምና እንዳላገኙ የጠቆሙት ማሆይ እዚህ ያደረሰኝ ፈጣሪ ለወደፊቱም እርሱ ያውቃል ሲሉ ሲቃ እየተናነቃቸው የሚያሳስባቸውን የነፍሳቸውን መንገድ ተናግረዋል። አሁንማ ምንኩስናዬም ፈርሷል አረከሰኝ። እንግዲህ ለነፍስ አባት የተናገሬ እንደ ህፃን ዳግም ክርስትና መነሳትና ንስሐ መግባት አለብኝ ብለዋል። ከአማራ ህዝብ ጋር ሂሳብ ሊያወራረድ ኢትዮጵያ ሊያፈርስ ወረራ የፈጸመው ያሸባሪው ህወሓት ቡድን በአማራና አፋር ህዝቦች ላይ ወረራ ከፈጸመ በኋላ ሊታሰቡ እንኳን የሚከብዱ በደሎችን ፈጽሟል። በቅርቡ በተሰራ ሌላ ተመሳሳይ ዘገባ በሰሜን ሸዋ በቡድን የተደፈሩ አዛውንት እናቶች መኖራቸው መገለጹ አይዘነጋም። ከነዚህ እናቶች መካከል አንዷም የልጃቸውን አይን ላለማየት ራሳቸውን ማጥፋታቸው የሚታወስ ነው።